ደህና መጣችሁ። እንኳን ደህና መጣሽ። አሜን። እንኳን ደህና መጣሽ። እንኳን ደህና መጣሽ። እሺ። ማነው ስምህ? ኢሳኩ። ምን ማለት ነው? ዋጋዬ። ኡፍ። ዋጋዬ። ሲያምር። ዋጋዬ አይደል? የኔ ዋጋ ማለት ነው። ማን ያወጣል? እናቴ። እናትህ። በጣም የሚያምር ስም ነው ብላኛለች ሊያ በልልኝ። እሺ። ዳንስ ማነው ስምሽ? አብሳላት። አብሳላት። ደህና ነሽ? ደህና። ጎረምሳ አብሳላት። አቤት። ማነው ስምህ? እዮስያስ። እዮስያስ። እዮስያስ ማ? ተወልደ። እዮስያስ ተወልደ። እኔ ምን ያው ያንተ የፀጉር ስታይል ምንድን ነው የሚባለው? ፌድ። ፌድ። ያንተ ስዳጊ? እኔ ጸቆራጭ ነው የሚያውቀው። ኪም ጆንግ። አይደለም ኪም ጆንግ ስታይል ይባላል እንዴ? የኛ ብዙ የሚሸፈን ነገር ስላለው። አብሳላት፣ ውሎ እንዴት ነበር ዛሬ? ደህና ነው። ደህና ነው? አዎ። እሺ፣ የት ነው ያላችሁት? ሴንቸሪ ሞል። ተጫወታችሁ? ምን ተጫወትሽ? በጣም የወደድሽው ጨዋታ ምንድን ነበር? ሚሽከረከረው ተሽከርከር። ተሽከረከርኩኝ። ተሽከረከርሽሽ? እኔ ደግሞ የመሰናዳውን እያመመኝ ነበር። ምነው እርንን ይመመኝ? መኪና ሲነዳ አይደል? ቤልት አላረክም ነበር? ቀበቶ አላረክም? ሆድን እዚህ ጋር ቆረጠ? ከዛስ ምን አረክበት? ሆድ ሲቆርጥ ምን ይደረጋል? ብዙ ጊዜ ኢዮስያስ ሆድህን ቆርጦ ያውቃል? ምን ይደረግልሃል? እቤት እቤት ምን የሚደረግለት? ዳማካሴ። እሺ። ይጠጣና በስኳሩን ደግሞ ይበላል። ዳማካሴ በስኳር ነው? እስቲ እንዴት እንደሚሰራ ንገረኝ። በል በሰላጣ ውሃ አስነካችሁት፣ እንደዚህ አረጋችሁ፣ ሲኒ አመጣችሁ፣ ከዛ ደግሞ ሲኒ ላይ እንደዚህ ጭምቅ አደረጋችሁ ከዛ ደግሞ ጅል ጠጣችሁ። እንዴት አድርጋ እንደዚህ ጠጣችሁትና እንደማን ነው? ከዛ ደግሞ ስኳር ትበላላችሁ። ለምን ስኳር የሚበላው ደግሞ? እንዳያመን። ቶንሲል እንዲተው። በጣም ደስ ይላል። ኢዮስያስ ምንድን ነው የሚደረግልህ? ቤት ቤት ዝንጅብል አኝካለሁ። አሀ ዝንጅብል ታኝካለህ? ግራዋ ጠጣለሁ። እኔ ደግሞ አንዴ ውሃ ጠጣለሁ፣ አንዴ ፋንታ ጠጣለሁ፣ አንዴ ሻይ በዝንጅብል ሻይ ጠጣለሁ። ሆዴን በአመመኝ ነው የምትለው አንተ ብዙ ጊዜ አይደል? አዎ። እሺ። አብሳላት፣ አንቺስ? ሎሚ መጣለሁ። አንተ በጣም ብዙ በርከት ያሉ የባህል ሐኪሞች ነው ዛሬ ጋብዝ። ዛሬ አዎ። ምንም ቁንጣን ምን እንደሆነ ታውቃለህ? ሆዳችን ሲነፋ ቁንጣን ይይዘናል። አዎ። ለምን ሆዳችን የሚነፋው? ከአቅማችን በላይ ስንበላ ቁንጣን ይይዘናል። አሁን ደግሞ ወላጆች ይምጡ። አይደለ ከነማሚ ጋር ነው አይደለ የመጣችሁት ዛሬ? ነው አይደለም? ከአባቴ ጋር። አንተ ከአባቴ ጋር? እኔ ከእናቴ ጋር። አንተ ከእናቴ ጋር? አብሳላትስ? ከሁለቱም ጋር። ከሁለቱም ጋር የመጣሽ? ወይኔ ታድያ። አንዳቸው እንዳለ ወላጆች፣ ወላጆች፣ ልጆች! አቤት። ልጆች! አቤት። አላችሁ? አዎ። እንኳን ኖራችሁልን። ወላጆች እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ኢዮስያስ፣ እስኪ አባትህን አስተዋውቀን። ማን ነው ስሙ? ተወልደ ተስፋዬ። ተወልደ ተስፋዬ። አንቺ ቆንጆ፣ እስኪ እናትሽን አስታውቂ። አሚ። ማን? አስመራ ታስመላሽ። ኢሳኩ ምን ማለት ነው? ስምህ ስንለው ዋጋዬ ማለት ነው አለ። የመጽሐፍ ቅዱስ ቃል እውነት። ዋጋዬ የተከፈለ ማለት። በጣም ደስ ይላል። በጣም የሚያምር ሰምቼ አላውቅም። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። አስታውቅ እናትህን። እናቴ ስሙ ስሙ አርማት ትባላለች። አልማዝ ተፈራ። እሺ። ስሟ አልማዝ ተፈራ ይባላል። በጣም ነው የሚጣፍጠው አፉ። ፈጣን ነው አይደል? በጣም በጣም ፈጣን። ልጆች ልጆች! አቤት አቤት! ልጆች ልጆች! አቤት አቤት! ልጆች ሪያሎ የተሰኘው ፕሮግራማችን ጀምሯል። እናንተ ደግሞ አሁን ወደ ጨዋታ አንበሶች። ኢዮስያስ አይናፋር ነገር ይመስላል እንዴ? አዎ። አረ ትንሽ አይደል? አዎ አይናፋር ነው። ስንት አመቱ ነው? 6 አመት ነው። እቤት ውስጥም ነው? አዎ። ዝም ይላል። በትምህርት ቤቱም ዝምተኛ ነው። ጎበዝ ተማሪ ነው። አረ ሰው አክባሪ ነው። ታዛዥ ነው ልጅ። በጣም ደስ ይላል። እና የሚያምር ነገር መልከኛ ፀጉር፣ በጣም የሚያምር ለስላ ፀጉሩ። አዎ።
እሁድን በኢቢኤስ ላይ ልጆች ሚላሉ ፕሮግራም ላይ ልወስድ ነው ስትለው ምን አለ? እስ ቤቢ ስማ ተኝቷል አደረም በጣም ጓጓ እውነት በጣም ነው ጓጓ አብሳላት እንዴት ነች ምን ውስጥ አብሳላት ባህሪዋ በጣም ነጻ ሰው ነች ምንም አትፈራም ሐሳቧን እንደፈለገች የምትገልጽ ልጅ ነች ስንት አመቷ ነው 6 ምን አይነት የተለየ ባህሪ ያላት ወይም ተስጦ ነገር በጣም ታዳምጥና የምትፈልገው ነገር ግን ኢሚዲየትሊ ትጠይቅሻለች ማለት ይሄ አዲስ ሰው ስታገኝ ኢሚዲየትሊ መተዋወቅ ስምህ ማን ነው ስራህ ምንድነው እስከዚህ ድረስ በቃ ማለት ይሄ ወዲያው የምትግባባ ሰው ነሽ በቃ ባላት እንደ ልጅ ፈሪ አይደለችም አይደለችም ይታኮር በጣም ቀልጣፋ ተጫዋች አይደል አፉ በጣም ይጣፍጥ ገና ያልፈታ ስንት አመቱ ነው 5 አመት ምንድነው የተለየ ባህሪው የባህላቂም ነው ከሱ ጭ አው ዲባርርጎ ነገር ስለያየሩ እንደዛ ያለው የተለየ ብዙ ነገር የተለየ ነገር አለ ሁሉ ሰው ጋር መግባት ሁሉ ጋር መንካት ይፈልጋል ሁሉ ሰው ጋር መጫወት ይፈልጋል የከሌ ነው የሚለው ነገር የለም ወይ ደስ ሲል ሁሉ ሰው ጋር ነው የሚግባባ እኔን ጥሎኝ የሩጦ የሆነ ሰው አቅፎ ሲስም ታያለች ከዛ ለማስረዳት በጣም ይጥራል ልጆቹ ያወሩ ቀድሟቸው ነው የሚገባው ደማከሴ ብሎ ጀመረና ሰላጣው ሲጨመቅ አለ ለሁድ ህመም ደማከሴ ሰላጣው ነው ሰላጣው ነው እኮ ገባ እንደዚህ በደንብ ነው ከነጁ ነው ያሳየውና ስለሚፈጥን ፈጣን ነው በጣም ታረጋግለታለሽ ግን የሆነ ቶሎ ሲቆርጠው ደማከሴ ብናም አዎ ቶንሲል ብዙ ጊዜ ስለሚነሳበት እና መድኃኒትም ሲበዛ ሳይድ ኢፌክት ይኖራል ብዬ ስለማስተባለ ዳማከሴ አዎ በትንሹ ዳማከሴ ያረጋግና ስኳር አቅማለሁ ስኳር እንዳይመረው አይ ቲንክ አይደል አዎ እንዳይመረው አብራርቴ ነገር አዎ ዳማከሴ ለቶንሲል አሪፍ ነው ማለት ነው አዎ በጣም አሪፍ ነው በጣም ስለሚያመኝ ነው እዚህ ቶንሲል አይ እድሜ ወሰናል እንዴው ነገደም ሲያልፍ አይሰራም ላንታው መርፌው ነው የሚሻለው ዳማከሴው ለልጅ ነው ፕሮግራሙ ላይ እንደይመጣ እሁድን በቤት ላይ እንደሚቀርብ ስነግሩት ምን አይነት እንትን ነበር ማታ ነው የነገርኩትና ነገ ጧት ትምርት ቤት አትሄድም ሚስን ሳስፈቅዳት በስልክ ሰማና ለምንድን ነው ማሚ ማለዶ ነገ ኢቤስ ትሄዳለ ኢቤስ ቴሌቪዥን አዎ ልጆች ምን ይላሉ ቢለው ጋር ትሄዳለ ስለው እንግዳማ አስፋው ጋር ሄዳለው አስፋውማ የለም እኮ ስለው እናንተ ጋር የሆነ ጊዜ እንደሞት አካባቢ እየታየ ነበር ውሻ ስታራርጦ ትንሽ ውሻ እሷ ውሻ እኮ ማሚ እሷ ውሻ ንክስ አረገችውና አስፈው ሞተ አይደለ ብራብና አለኝ እና የሆነ ነገር ተሰማ ወዳው ደሞ ረስቶ ግን እኮ ሌላ ልጅም አለ እኮ አለና ዳጊን ነው ያነሳው አብሳላት ደሳላት አዎ በጣም ደሳላት እንደውም በጣም ትገላበጥ ነበርና ከታናሽ ወንድሟ ጋር ነበር የምትተኛው እና ይሄ 11 ሰዓት ምናምን ሊሆነ ሲመጣ እንቅልፋታ በጣም ትገላበጣለችና ድምጽ ይስማኛል እሱንም ልትረብሸው ነውና አርፈሽተኛ አልኳት አልብዛት ትጅም ይያልሽ አርፈሽተኝ በቃ ካልሆነ ትቀራለሽ ስለ በቃ እሺ ብላ ዝም ብላ የኔ ቆንጆ ቅድም እንዳላችሁ በጣም ደስ ብሎናል ስለመጣችሁ የልጆቻችሁ አንደበት በጣም ነው የሚጣፍጠው እናንተ ደግሞ በደም ስጨማምሩላችሁ ጥሩ ጊዜ ያሳለፍን ነው ዳጊ ጥያቄ ለመጠየቅ በጣም ተምቀው አው ቸኩ ይዛሩ ነው የሚገርም ስለዚህ ወደ ጥያቄ አንዴ አትይኝ እንደሱ ልጆቻችን እንግዲህ ዛሬ ሴንቸሪ ሞልም የተለያየ ቦታ ብነው አሉት ከአጫዋቻችን ጋር የተለያዩ ነገሮች ማይቷል የተለያዩ ነገሮች ተጠይቀዋል ወደ መጀመሪያ ጥያቄ ስናልፍ ልጆቻችን አንድ ቦታ አስገባራቸውና ዳቦ ቤት ውስጥ 3 አይነት ዳቦ አሳያናቸው አምባሻ ነበር ህብስት ነበር ድፎ ዳቦ ነበር 3ቱንም ምንድነው ብለን ጠየቅናቸው ልጆቻችሁ ምን ብለው ይመልሱልናል? እየሲያስምናል ያቀዋት የዳቦን ልዩነት ከስመ ዳቦነት በተጨማሪ ሁለቱን ይመልሷል የትኛው ዳቦ ድፎውንና ድፎውንና አምባሻውን ሊለየው ይችላል አይደል? አዎ እብሱም ግን ምን ሊለየው ይችላል? አምባሻ ሊለየው ይችላል እሺ ያብሳላትናት አምባሻውን ታቋለች ያው ብዙ ጊዜ ቤትም ስለማይጠፋ አምባሻውን አምባሻ ትላልሽ በርግጠኝነት ድፎንም ታቋለች ህብስቱን ግን አታውቀው ምናልባት ወይ ዳቦ ብላ ይሄ ዳቦ ልትል ትችላለች ወይ ድፎም ልትለው ትችላለች እንደ ተመሳሳይ አድርጋ አዎ እንጂ አምባሻውን ግን ታቋለች በደም አምባሻ ብዙ ጋግራለሁ ይያልሽ እሺ ያው እንግዲህ ህብስቱ ነው ከባድ የሆነባቸው የኢሳኮርናት ቤቢ እንኳ አምባሻ ቂጣ ነው ቢለው ድፎ ደግሞ ድፎ ይላል
እሺ እብሱን ነጭ ድፎ ሊል ይችላል አዎ አልኩኝ እኮ ነው ቀደም ነጭ ድፎ ወይ ገንፎ ነጭ ድፎ ይላል እሺ እብስቱን ነጭ ድፎ አይቶ ያቃል ግን እብስቱን እብስት አይቶ ያቃል ግን ምናልባት እንደ ድፎ ሲሆንበት አዎ ነጭ ድፎ ሊል ይችላል ያኛው ኖርማን ድፎ ይሎ ነጭ ድፎና ቂጣ ሊል ይችላል እንጂ ስማቸውን አምባሻ ድፎና ህብስት ብሎ ያወራል ድፎን ያቋል ድፎ አዎ የመጀመሪያው ህብስትን ቢፈትነው ሰው ኢሳኮር ነው እሺ እሺ ይሄ ምንድነው ዳቦ ዳቦ ይሸጣኛል ዳቦን ዳቦን ይሸጣል ይሄስ ይሄ ቂጣ ቂጣ ያምራል ደሞ ይሄስ ይሄ ጣፍጣፉ ለዛ አለ ደሞ ሲያምር አለ እንትኑ ሲያዩ እንትኑ ሸጠኛል እናቱ ያለችው ቂጣውን ያለችው አምባሻውን ነበር ቂጣ ያለው እንትኑ ብስቱን ነው ብስቱን ነው ያብሳላትን ደሞ እስኪ ተመልክተን እንመለስ ይሄ ምንድነው ዳቦ ይሄስ ይሄን ዳቦ እነዚህ ሁሉ ዳቦ ናቸው ዳቦ በጋራ ስማቸው በቃ በግል ስም አይደለም የጠራሽ ዳቦ ነው ዳቦ ነው የጋራ ስማቸው ነው ኮለክ ነው የዮሲያስ ደግሞ እስኪ ተመልክተን እንመለስ እሺ ይሄ ምንድነው አምባሻ ይሄስ ጥቁር አዝሙድ ተነሰነሰበት ጥቁር አዝሙድ የተነሰነሰበት እኮ ምን ዳቦ እኮ ምን አይነት ዳቦ ድፎ ይሄስ ዳቦ ደለቀዳም አይገርም ጥቁራዝሙድ እንዲታወቀ በጣም ሩቅ እኮ ነው ለልጆች ለማወቅ ለማስተዋወስ ይወዳል የጥቁራዝሙድ ዳቦ አዎ የተነሰነሰበት እውነት አዎ በጣም እኮ ነው የሚጣፍጠው ፍሌቨሩ ስለሚቀየር በጣም ጥሩ እንግዲህ ወደ ሁለተኛው ጥያቄ ደግሞ ስለመጣ ከልጆቻችሁ ጋር በነበረን ያንድ ቀን ውሎ ቅድም ለነገሩ በዚህኛው ጥያቄ አይታሙም እሺ እንደ ባህላችን ያረጋቸው አይደል አዎ ዝንጅብል አሳየናቸው አንድ ቦታ ላይ አስቀምጠን ዝንጅብል አሳየናቸውና አንስተው ስሙን ይነግሩናል ወይ ነው የዝንጅብሉን ስም ያቆታሉ ወይ ነው ኢዮሲያስ ያቋል? ያቋል ታጣጣለ የዝንጅብል ሻይ ወይስ የዝንጅብል ሻይ ይጣጣለ አብሳላትስ ታውቀዋለች በደም አዎ ታሳኝካታለሽ ወይስ እንዲያውቃ አዎ ቶንሲል ምናምን አንድ አንድ ሲቀላባት እሱን ሰጣታል ኢሳኮር ያቋል ዝንጅብል ብሎ ይመልሳል ሆነ ዝንጅብል ያው ሻይ ፈላልታለ የዝንጅብል እንደ ምናልባት ስለዚህ አቋል ያው ያውቋል ያብሳላት እንደማይተን እንመለስ በዚህ ሻይ እናስፈላ አዎ ይሄ ነገር ግን ምንድነው ዝንጅብል ዮሲያስ ደግሞ ማን ይበል ሻይ እንጠጣለን ግን በዚህ ነው እናስፈላው ይሄን ታቋልክ ምንድነው ዝንጅብል ተናግራለሁ የባህል አኪሞች ናቸው እነዚህ ልጆች ብያለሁ የኢሳኮርን ምላሽ ደግሞ እንዴ ይሄ ነገር ምንድነው ምንድነው? ዝንጅብል ለዬ ሶስተኛውን ጥያቄ እስኪ አጫዋታችን ለጋብዛችሁ ብላ ወደ አንድ ሬስቶራንት እዛው ሴንቸሪ ሞል ላይ ገኝ አንድ ምግብ ቤት ይዛቸው ገባችና ፓስታ ነው የቀረበላቸው ፓስታው ግን ሲቀርብ ከሹካ ጋር አይደለም ከማንኪያና ከእንጀራ ጋር ነው አንስተው በማንኪያው ይበሉታል ወይስ በእንጀራ ይበሉታል ነው ወይስ ባዶን በእጃቸው ፓስታውን ይበሉታል? እጃቸው እንደ ሹካ ይጠቀሙታል ነው ባዶ እጃቸው። እዩስ ያሳባት በማንኪያ ይበላል ነው በማንኪያው ይመቸዋል በማንኪያው ሊሞክራል ያው ቆርጦም ቢሆን በማንኪያው ያነሳዋል እነት እሺ አብሳላት እንጀራ ብዙም ስለማትወድ እንጀራውን ትነኳለሽ ብዬ አልገምትም ግን በማንኪያ ትሞክራለች ካልሆነ በእጇ ነው የምትገባበት አንዱን ግን ምላሽ ስጥ በማንኪያ ነው ልትሞክረው የምትችለው በቀረበላት በማንኪያው በማንኪያው ሹካስታጣ ማንኪያው ከዛ ተጎንብሳን ቢሆን አው በዛት እንደምንም ብላ ፓስታውን ትበላታለች ተወዷለች በጣም ጥሩ ኢሳኮር አይ ኢሳኮር እንኳን በእጁ ይበላል በእጁ የሚበላ ይመስለኛል ጎረምሳ በእንጀራ አርጎ ነውስ ዝም ብሎ አይ ፓስታውን ብቻ በእጁ ይበላል አው የዮሲያስ እንደማይተን እስኪ አመሰግናለሁ
አበላሉ እንዴት ያምራል በጣም ወለት በጣም በእንትሩ ማንካው ሞከረው አይሆንም እዚህ ጋር ግን በጣም ብዙ የሚያምረን ሰዎች አለ አለ እሺ የኢሳኩር እንደ ሞስካ አይተን እንመለስ እናት እኮ ልጇ እንደምታቀው ማንንም ማያቀ ይሁን በሹካ በራሱ በተፈጥሮ ሹካ በእጁን ይበላው በሆነ የመጨረሻው ማነ አብሳላ ሴት ልታረገው የምትችለው ነው ያረጋቸው አንዷ ወስደ ስንቱን በልታ ልጨርሰው ነው እንዴ ያረጋቸው ውጤታቸውንና ልጆቹን ይዘን እንመለሳለን በጣም አዝናንታችሁ አንቺ ዳግ እንትን አልክ በጣም ተመራመርከበት ዳጊ በጣም ነው የሚያምረው የነገር ደስ ይላል ያጫውታል አዋቂ እንኳን እንትን ይላል አይደል አዎ በጣም እኛ ጋር ስትመጡ በጣም ደስ ስለሚለን ስለምንወዳችሁ ሁሌ ልጆች ምን ይላሉ ፕሮግራማችን ላይ ይሸልማለን አይደል ዛሬ እናንተ ትሸልማላችሁ ሁላችሁም እኛ ጋር ስትመጡ አንደኞች ናችሁ እሺ የዛሬ የልጆች ምን ይላሉ ፕሮግራማችን አሸናፊ ሶስታችሁ እሺ አጫውቱ ብለናል ግን ዛሬ ግን በጨዋታው የበለጠው አንደኛ የወጣው ኢሳኮር ነው ኢሳኮር በብራው እሺ ኢሳኮር ተዋቸው ዛሬ የልጆች ምላሉ ፕሮግራማችን አሸናፊ እሺ ግን ሁላችሁም አሸናፊ ናችሁ አይደል በጣም ስለምንወዳችሁ ይሄው ቺሌ መሰለች አሻንጉሊት ስታወራት ምታወራ አጫዋች አምራለሽ ደስ ትላለሽ አሻንጉሊት ላንተ ይሄው እንዴ እንዲያልችልሽ ነው ወንድርከው ይሄው አምሳ አሁን በቃ እንዲያልክ በቃ ቤት ውስጥ ታወራለች በደምሽ ቴክ ፋይ ወይ ታድዬ አምሳ ኢሳኮር ምን ነው አረደት ደበደበ ይሄን መስሎ ዛሬ ዘፈን ይችላል የማን ኦ ትዘፍናልሽ እንዴ እናት ዘፋይ ናት ሁለት ምንም ይል ዘፈን አረ ይሁን ነው የሚል ዘፈን አላት ኦኬ ዘፈንልና ከመሸለሚ በፊት ዘፈንልን አረ ሆይ ነው አረ ይሁን ነው አረ ተፋይ እንኳን ለፋሽ ይሄስማ አንተ እንደዚህ ረጅም ዘፈን አትያዝ እሺ ጥሩ አይደለም ትምርት ይጣፋባል እሺ እሺ ኩሪፍቱ ዋተር ፓርክ ሄደ ታቃለክ ተዝናንተ ተጫውታቃል እውነት ምን ተጫውትክ መኪናው ሊያየው ስለሆነ ነው ማለት ነው መኪና ያለው ዋተር ፓርክ መኪና ነው በኋላ ላይ ምናምን አልጫወትክም እሺ እዛ ሄደ ያንድ ቀን የሙሉ ቀን ጨዋታ የምትፈልገውን መኪና ብትነዳ በኋላ ብትንቦራጨቅ ይፈልከውን ብታረግና ይሄን መኪና ብንሸልም የቱ ይሻላል ይሄ መኪና እየነዳ አንተ ዋተር ፓርክ ትሄድበታል እንጃ ፈቀደል አለ አንተ የለኝ የምትለው ነገር ይለኝ ይሄ ስለምን አንተ የምትወደውን ነገር ስለሚያቅ ይሄው መኪና አዘጋጅቶልሃል እሺ በጣም ነው ደስ የሚለው ስለመጣችሁ ሁላችሁንም በጣም አርገን እናመሰግናለን በጣም የሚያምር ጨዋታ ነው ያጫወታችሁን በጣም ደስ ብሎናል እሺ እንወዳችኋለን እሺ አዎ ለጆሽ አቤት ለጆሽ አቤት ለጆሽ እንዳለ የሰኞ ፕሮግራማችን ይሄን ይመስል ነበር ከቀሪ የሁድ ፕሮግራሞች ጋር አብራችሁን ቆዩ